አጋጥሟታል። እነዚህ ፈተናዎችም ህዝቧን በአንድነትና ወደር በሌለው የሀገር ፍቅር ወኔ በማነሳሳት የሀገሩን ክብር እንዲያስጠብቅ አድርገውታል። በየዘመናቱ የተከሰተው የኢትዮጵያችን የህልውና አደጋ በዚህ ዘመንም ክስተት ሆኖ የትውልዱን አገር የማዳን አቅም እንድናይበት ሆኗል። የሽብር ቡድኑ ትነግ በሰሜን እዝ ላይ የከፈተውን የክደት ተግባር ለመቀልበስ ከተንቀሳቀሱ በህግ ማስከበር በህልውና ዘመቻውና በዘመቻ ለህብረ ብሔራዊ አንድነት ከፍተኛ ተጋድሎ ካደረጉና የአሸባሪ ቡድኑን አከርካሪ መስባር ከቻሉ ጀግና እዞች መካከል ስድስተኛ እዝ አንዱ ነው። እዙ በካሳጊታና በድሬ ሮቃ ግንባሮች ከፍተኛ ጀብዱ የፈጸመ በጠላት የሰው ኃይል የስነ ልቦናና ቁሳዊ ሀብት ላይ ከፍተኛ ኪሳራ ማድረስ የቻለ እዝ ነው። እዙ በ16 ወራት የህግ ማስከበርና ሀገርን የማዳን ዘመቻዎች በርካታ ጀብዱ ለፈጸሙ አመራርና አባላት ከአንደኛ እስከ ሶስተኛ ደረጃ የላቀ የአውደ ውጊያ ጀግና ሜዳ ሽልማትና ለበርካታ አመራርና አባላት ደግሞ የማዕረግ እድገት ሰጥቷል። ስድስተኛ እዝ በህግ ማስከበር የህልውና ዘመቻውና በዘመቻ ለህብረ ብሔራዊ አንድነት ከፍተኛ ተጋድሎ ያደረገና የሽብር ቡድኑን አከርካሪ የሰበረ በዚህም አገርን ማዳን የቻለ እዝ ነው። የትግራይ ነጻ አውጪ ግንባር አገራችንን ኢትዮጵያ እንድትፈርስ ለማድረግ በምስጢር በዘረጉት መረብ የደህንነት ተቋምን ማፍረስ የመጀመሪያ ዓላማው አድርጎ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ የሰራዊት አባላት ላይ ጥቃት ሲፈጽም አሁን ስድስተኛ እዝ ያሉ ክፍለ ጦሮች በጀግንነት የወገኑን ደም ለመመለስ ብሎም አብጦ የነበረውን ጠላት እንዲደመሰስ የራሳቸውን የጀግንነት ታሪክና አሻራ ያስመዘገኑ ምስጉን ክፍለ ጦሮች ስብስብ ያለበት እዝ ነው። የስድስተኛ እዝ ሰራዊት ክፍሎችና አባላት በመጀመሪያው የህግ ማስከበር ዘመቻ ትልቅ ታሪክ እየሰራ ብዙ ድሎችን ያስመዘገበ በተለያዩ አውደ ውጊያዎች ጀብዱ የፈጸሙ ክፍለ ጦሮች ያለበት እዝ ነው። አሸባሪው የትነግ ቡድን የሌሎች ኃይሎች ጉዳይ አስፈጻሚ በመሆን የትግራይን ህዝብ ለእሳት እየማገደና ህዝቡንም በችግር ውስጥ እንዲያልፍ እያደረገ ይገኛል። በርካታ ቁጥር ያለው የትግራይ ህዝብም ወደ አማራና አፋር ክልሎች ሰላምና ፍትህ ፍለጋ ለመሰደድ ተገዷል። ይህንን የሽብር ቡድንም የትግራይ ህዝብ በቃ ሊሎ እንደሚገባ ጥሪ ተላልፏል። የታሪካዊ ጠላቶቻችን ተላላኪ በመሆን አገራችን ሊያፈርስ የነበረው ጁንታ ፍላጎቱ በተባበረ ክንዳችን ህልም ሆኖ እንዲቀር አድርገናል። ይሁን እንጂ ለዳግም ጦርነት በቅብጽ ተስፋ እየተዘጋጀ መሆኑ ይታወቃል። ከወጣት እስከ አዛውንት፣ ከሊቅ እስከ ደቂቅ በግዴታ ለዳግም ጦርነት በማሰለፍ እየታተረ ነው። ይህ ካለ ጦርነት መኖር የማይችል የዜጎቻችን ደም በከንቱ በመፍሰስ ተወልዶ ያደገ ኃይል ከወገናችን የትግራይ ህዝብ ነጥለን ማየት ይኖርብናል። የትግራይ ህዝብ በችግርና በሰቆቃ እንዲማቀቅ እያደረገን ይገኛል። በሺዎች የሚቆጠሩ በርካታ የትግራይ ህዝብ በመቸገሩና እየደረሰበት ያለው ግፍና ሰቆቃ ስላንገሸገሸው ጎረቤት ክልሎች በማምጣት ከኢትዮጵያዊ ወንድም እህቶቹ ጋር ለመሆን ተገደዋል። ከትግራይ ክልል ቀየውን ለቆ ወደ ጎረቤት ክልል እየወጣ ያለ የተሻለ ሰላምና ፍትህ ለማግኘት ስለሆነ መላው ህዝባችን ሊተባበር ይገባል። ሰራዊታችንም እንደተለመደው ህዝባዊ ባህሪውን ጠብቆ ተገቢውን አያያዝና ድጋፍ ሊያደርግላቸው ይገባል። ይሁን እንጂ ለትግራይ ህዝብ የምናስተላልፈው መልእክት ቢኖር ይህ ኃይል ዓላማና ግብ የሌለው ለታሪካዊ የኢትዮጵያ ጠላቶች ፊት አውራሪ በመሆን ልጆችን ሊማግድ የተዘጋጀ ኃይል መሆኑን ተገንዝበህ በቃ ልትለው ይገባል። የሀገራችንን ብሔራዊ ደህንነት በአስተማማኝ መልኩ መጠበቅ በሚያስችል የዝግጁነት ቁመና ላይ እንደሚገኝና ገናና የሆነችውን አገራችን ኢትዮጵያን የሚመጥን ኃይል መገንባት እንደተቻለም
በመድረኩ ተጠቁሟል። ተቋማችን ከመቼውም ጊዜ በላይ የሀገራችንን ብሔራዊ ጥቅም ለመሸጥ የሚዳዱ ከጠላት ጋር ባንድ ሆኖ የሚሰሩ ኢትዮጵያውያንን ለማፍረስ የሚያልሙ የውስጥና የውጭ ጠላቶችን ለመመከት የሚያስችል ብቃቱን አረጋግጧል። የአመራሩና የአባሉ የማድረግ አቅም ከመቼውም ጊዜ በላይ አድጓል። የተደረገው ለንተናዊ ዝግጅት ለኢትዮጵያ ሕዝብ ኩራት፣ ለጠላቶቻችን ሽንፈትን የሚያከናንብ ነው። እንደ ተቋም የሀገራችን ብሔራዊ ደህንነት በአስተማማኝ መልኩ ለመጠበቅ የሚያስችሉንን ወትሮ ዝግጅነት አጠናቀናል። በመሆኑም ተቋማችን በሁሉም መስክ ኢትዮጵያ ሀገራችን አሳንሶ ለሚያዩ ሁሉ የሚመጥን ኃይል በመገንባት በማስታጠቅ የሀገራችን ህዝቦች ማንም ተነስቶ አፈርሳችኋለሁ ብሎ የማያስባት ሀገር እንድትሆን ሰራዊታችን ከወትሮ በላቀ በጠንካራ ዝግጅነት ላይ ያለ መሆኑን ለመግለጽ እወዳለሁ። ህዝባችን እንደ ወትሮ ሁሉ ለዚህ ትልቅ ተቋም የተለመነው ድጋፍ እንዲያደርግ በዚሁ አጋጣሚ እጠይቃለሁ። በዚህ የተሰጠው የአውደው ውጊያ ጀግና ሜዳ ሽልማት አገርን ከብተና ለማዳን በተደረገው ተጋድሎ የተለየ ጀብዱ የፈጸሙ አመራርና አባላትን ለማበረታታት የተዘጋጀ መሆኑ ተገልጿል። የዛሬው ሽልማት የመስጋና ፕሮግራም ዓላማ ትናንት አባቶቻችን ለዘመናት በደም እና በአጥንታቸው አስከብረው ያቆዩልን ሀገራችንን ኢትዮጵያን እንደ ከዚህ በፊቱ የሀገራችን የብልጽግና ጉዞ ያልተመቻቸው የቅርብና የሩቅ ተስፋፊ ኃይሎች በባንዳው የቲፒኤልኤፍ ኃይል ተላላኪነት የሀገሪቱን ህዝቦች በመከፋፈል ለብተና የተነሱበትና ይህ ቅዠታቸውን እውን እንዳይሆን ህብረ ብሔራዊ በሆነው ዘመቻዎቻችን የአባቶቻችንን አደራ በማስቀጠል እዛችን በተካፈለባቸው አውደ ግንባሮች ይሁን ባለፉት ዘመቻዎቻችን የላቀ የግዳጅ አፈጻጸምና ጀግንነት አሳይተው ሀገራችን ከብተና ለማዳን በወሰድነው እልህ አስጨራሽ ውጊያ ከብዙዎቹ ጥቂቶቹ በፈጸሙት ጀግንነት ለማመስገንና ለመሸለም የተዘጋጀ መድረክ ነው። ዛሬ በዚህ መድረክ የሚሸለሙት ተሸላሚዎች ሽልማት ከመንግስታችን የተፈቀደውን ከአንደኛ እስከ ሶስተኛ ደረጃ ያለውን የላቀ የአውደ ውጊያ ሜዳይ ሲሆን በዚህ መሰረት የአንደኛ ደረጃ የላቀ አውደ ውጊያ ተሸላሚዎች ብዛት 31፣ የሁለተኛ ደረጃ የላቀ የአውደ ውጊያ ተሸላሚዎች ብዛት 50፣ የሶስተኛ ደረጃ አውደ ውጊያ ተሸላሚዎች 4፣ በአጠቃላይ 85 ጀግኖች የሚሸልሙ ይሆናል። ስድስተኛ እዝ ባደረገው ተጋድሎ በተዋጋባቸው ቀጠናዎች የሚገኙ የጸጥታ አካላት ከፍተኛ ድጋፍ ማድረጋቸው የተወሳ ሲሆን በቀጣይም በጋራ ለመስራት ትኩረት እንደሚሰጥ ተገልጿል። ለሚናቸውም ምስጋና ተችሯል። የጠላትን ቅስም በሰበርንበት አሳጊታ ጭፍራ ድሬ ሆሮቃ ላይ ይህ ነው ብሎ ለመጥቀስ በሚያዳግት የአፋር ክልል አመራር ከተሽከርካሪ ጀምሮ አስፈላጊውን ሁሉ ያልተቆጠበ ድጋፍ በማድረግ እንዲሁም ከሰራዊታችን ባልተናነሰ ጠላትን አሳደው በመምታት ተከታታይ መረጃ በመስጠት ቁስለኛ በማውጣት ጥይትና ሬሽን በማቀበል ከእኛ ከሰራዊቱ ልብ የማትጠፉ የአፋር ልዩ ኃይል ሚሊሻና የአካባቢ ነዋሪዎች በእዙና በራሴ ስም ማመስገን እፈልጋለሁ። በተመሳሳይ በቢስቲማ፣ በጃራ፣ በድሬ ሆሮቃ ባካሄድናቸው ዘመቻዎቻችን የወርቄ ጀግኖችን ጨምሮ አካባቢያችሁን በመጠበቅና ከሰራዊታችን ጎን ተሰልፋችሁ ሁሉን አቀፍ ድጋፍ ያደረጋችሁ የሚሊሻ አባላት እና ነዋሪዎች በእዙና በራሴ ስም በድጋሚ ማመስገን እፈልጋለሁ። አገርን ከብተና ለመታደግ በርካቶች መስዋዕትነት መክፈላቸውንና የእነሱን አደራ ለመወጣት በሚያስችል መልኩ የዝግጁነት ስራዎች በማያቋርጥ መልኩ እየተከናወኑ ይገኛሉ። ሁሉም የእዙ አመራርና አባላት ትናንት የፈጸማችሁትን አኩሪ ተግባር የበለጠ አጠናክረን ለመቀጠል አሁን የጀመርናቸውን ሁለገብ የዝግጁነት ደረጃችንን በማጠናከር ለቀጣይ ግዳጅ ራሳችንን ማዘጋጀት ይጠበቅብናል። የሽብር ቡድኑ ትነግ የከፈተውን የህልውና አደጋ ለመመከት በርካታ ውጣ ውረዶችን ማሳለፋቸውን የሰራዊት አባላት ገልጸው ግዳጃቸውንም በትብብርና በወኔ የመፈጸማቸውን ያስታውሳሉ። ይህ ህግ ማስከበር ዘመቻ ከተጀመረው ጀምሮና ከትግራይ ወክል ወጥተን
መንግስታችን የተኩስ አቁም ካወጀበት ወቅት ጀምሮ ስግብግቡ ጁንታ መርዝ እንደቀመሰች አይጥ እየተከበዘበዘ ሀገርን የማፍረስ ከንቱ ግጅት በመያዝ የጥላቻ መርዙን መርጨት ከጀመረ ጀምሮ ክፍለ ጦሮቻችን አኩሪ የሆነ ገድል ከፈጸሙባቸው ቦታዎች በጥቂቱ ለመጥቀስ ያክል ጎራ፣ አምባላጄ፣ ህዋኔ፣ ዋጅራት፣ አድኩም፣ አድሽም፣ ሐሙሲት፣ ኮን፣ ጋሸና፣ ደጋሙስ፣ አግቤ፣ አድጉዶም፣ ሳምሬ፣ ሰቆጣ፣ ኮረም፣ አለማጣ፣ ቀበሮ ሜዳ፣ ፀሐይ መውጫ፣ ወልዲያ፣ ጎብዬ፣ ደረግብር፣ ግራካሶ፣ ጨርጨር፣ ማይጨው፣ ቢሶበር፣ ሞኒ፣ ጋብራገው፣ ተራራ፣ ምድለወሰን፣ ወረኢወዝ፣ ጎራ፣ ዛና፣ ዳሮ አፋሽ፣ ማይቀናጠል፣ ጠላ፣ ውቅሮ ማርያም፣ በርሁ፣ እንዳባጉና፣ ደብራባይ፣ ሻአተጉም፣ የጭላ፣ ፊነሮም፣ ድሬሮቃ፣ ወረታ፣ አሳጊታ፣ ጮፍ፣ ጭፍራ፣ ጮቢ ተራራ በተደረጉት ያውደው ገውሎች በድልና በውጤት ግዳጃችንን የተወጣንባቸው ቦታዎች ናቸው። ያውደው ገውሎችን በርካታ ናቸው። በትንሹ ገልጸን ማንጨርሳቸው ነገሮች ናቸው። የሰራዊታችን ጽናት አገራዊ አላፊነቱ ለመዋጣት ስናሳልፈው የነበረው ጊዜ በቀላሉ የሚገለጹ ነገሮች አይደሉም። ለማንኛውም ለዛሬ ቀላ በቃ ፈጣሪ ምስጋና ይግባና ጀግኖቻችን መስዋዕትነት የከፈሉት አገሪቷ የሰጠችውን አላፊነት ተዋጥተዋል ብዬ አስባለሁ። ነገም ይህን አላፊነት ለመወጣት ሁላችንም ዝግጁ ነን። ቀጣይም ይሄ ነገር ለማሻገር ከኛ የሚጠበቀው ሁሉ ለማድረግ ዝግጁ ነኝ። እኔ በጣም ደስ ብሎኛል። በውጋ ጊዜ ማለት ሁሉም ሰው ይተሳሰባል። አገሩን የሚወድ ማንኛውም የኢትዮጵያ ዜጋ ያው ለሀገሬ ሰዋለሁ ብሎ የገባ እንደ ማንኛውም መስዋዕትነት ለመክፈል እየተዋጋን ተደጋግፈን ያው ለሀገራችን ክብር ስንል ያው ፀሐይም ዝናብም ተፈራርቆብን ሁሉንም አሸንፈን ከበላይ አመራርም በቃ ለኛ ማድረግ ያለባችሁን ሁሉንም ድጋፍ አድርጎልናል። ለዚህ ደርሰናል። የሰራዊቱ አመራርና አባላት የተሰጣቸው የሜዳይና የማዕረግ ሽልማትና እድገት ለቀጣይ ተልዕኮ የሚያነሳሳቸው እንደሆነ ገልጸዋል። ዝግጅት ደረጃ እነዚህ ከመስዋዕትነት በታች የሚባሉ ችግሮችን እያስወገድን ነው ያለን። ወታደር ሆነ ስትንቀሳቀስ ድካሞች አሉ፣ ረሃብ አለ፣ ውሃጥም አሉ። እነዚህም የአካል ብቃት ጉዳዮችን በብዛት እየሰለጠነ ነው ያለን። ዝግጁ ነን። ጎን ለጎን እሱንም እየተከታተልን ነው ያለን። ምን እየሰራ እንዳለ መረጃዎችን እየሰበሰብን ነው ያለን። ከፊት ለፊት ነው ያለን ለምሳሌ እኛ እንደ ክፍል። ስለዚህ ከመስዋዕትነት በታች ያሉ ችግሮችን በሙሉ በሙሉ ተቋቁመን ተዘጋጅተን ነው ያለነው። ከዚህ በኋላ ቢመጣ እንዳሁን ያለው ክፍተቶች እነዚህ ለፕሮፓጋንዳ የሚጠቀምባቸው ነገሮች ያገኛ ብለን አናስብም። በሙሉ ልብነት ጦሩ ማጠቃላይ ያለው በስነ ልቦና በጣም የተዘጋጀና ኢትዮጵያዊነትን አምኖ የተቀበለ በዝግጅነት ላይ ያለ ነው። ለሀገሬ መሳውንትነት ለመከፈል ዝግጁ ነኝ ማለት ነው። በጣም ሞራል አለኝ። በሞራል ነው መጣው። አሁንም ቆስያለሁ ወይ ደግሞ ያው ደም ያፈስሰዋል ብዬ ወደ ዓለም ልበት ነገር የለም። ሀገር ማለት እናት ነው። ሀገር ማለት ያው እናት ማለት ሀገር ነው። ሀገር ማለት እናት ነው። አሁንም የዱሮ የበለጠ ሞራል ለመስራት ዝግጁ ነኝ ማለት ፈልጌ ነው። ጀግንነት ደግሞ የፈጸምኩት እኔ ብቻዬን ሳይሆን የማዋጋትን አሃድ ይዤ ነው። ያው መሪ ሆነ ስታዋጋ አሃድክን አቀናጅተህና የአሃድህ ጀግንነት ነው ለአንተ ጀግና መባል የሚያበቃህና በዚህ አጋጣሚ ላይ ሜዳሊያውን ስላገኘው በጣም ደስ ብሎኛል። ያው ሜዳሊያው የእኔ ብቻ ሳይሆን የአሃዴ ነው። እዙ በሰው ኃይል በቁሳቁስና በስነ ልቦናም የተሟላ ወታደራዊ ቁመናን በመላበስ የሀገራችንን ብሔራዊ ደህንነት በአስተማማኝ መልኩ ማስጠበቅ የሚያስችለውን የዝግጁነት ቁመናን ገንብቷል። በተሰማራባቸው ክልሎች ከሚገኙ የጸጥታ አካላት ጋር በቅርበት በመስራትም እነዚህ የጸጥታ ኃይሎች ተጨማሪ አቅም እንዲሆኑ የበኩሉን አስተዋጽኦ እያበረከተ ይገኛል። ውትድርና በባህሪው የጋራ ሥራ ውጤት በመሆኑ ለአመራርና አባላት የተሰጠው ሽልማት የዙ የሰራዊት አመራርና አባላት የጋራ ውጤት ነውና እንኳን ደስ አላችሁ እንላለን።
ሰላም።